No, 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 no. ሴት ልጅ በየስንት ወሩ ነው እንቁላል የምትጥለው? በሰባት ወር። አይዞህ አንተ። አጣጣሉን እስቲ አቃል ተቀምጣ ነው በእንትን በጭድ የለ ጭድ እሱ ላይ ተቀምጣ። What the fuck? That's really what the fuck I want to know. What the fuck? አይመቸኝም እኔ አልተመቸኝ ድሮም ወረዳ አይመቸኝ ወረድ ይልብኛል ለኔ እኔ ቆርቆሮ አፍዝዞብኝ ነው ዛሬ መጣሁት ዴ ቆርቆሮ ላድስ እኔ ለሌት በተኛውበት ጎርፍ ይሆን አላቅም ባጣሪያው በኩል ገባ ጠብ ጠብ አለ አፌ ላይ ክትባቱ ነው መሰለኝ እኔ የኮሮና ክትባት መጣ ዴ ብልል ብዬ ለተነሳሁት ለካ ዝናብ ዘንቦ ቆርቆሮ አፍዝሶ ነው እዚህ ቀበሌ መጣሁ ሰው የሚረዳ አይመስለኝ ዴ እንደው እኔ እውነቴን ነው እንዴ ለበጣ እንደዚህ አይነት ጥያቄ ጠይቃል እንዴ እኔ አልተመቸኝም ዴ ቆርቆሮ ለማድረስ የልደት ሰርተፍኬት ምን ይሰራል ዴ እኔ ጣራ ለሎ እንዴ ተወለድኩት ምን ማለት ነው እንዴ አያቁኝም እንዴ እኔ እኮ ባሻ ዘውዱ አንተ እኛ እንቀበለ እኮ ያቀና ነው እኛ ተው በቀኝ እንዴ በዚህ ላይ ምን ይበቃኛል አልበቃኝም በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ እንዴ ታታ ነው የሚመስለው እኮ ሀገሮች አፍሪካ ውስጥ አሉ። ወይ 12? አኒ 12 ይመስልኛል ግን 12 ይላል ይሄ አልተማራችሁም?